يتمكت سب كاوتش مسفافاتن بتعم أساس زين بهونه بهوني تا إثيوبيا لاي تمكتن ينت أسافاري مهونو يكرر متول بتلاقي دكمو باللفو تام استامتات إيه باللفو تام استامتات كمرينهم ملاشو إنديانة نجاروش بقلت يتجوه طول من ألبات أمس بتشال هوني شلال سدست سبعة تامت لنا لو نشلالن جن كوك أدمو بتلاقي هوني تا إنديانة بتعم عسك أيامي بهلوش أيامت مهونون ما يتشالل. بتعم تلك بشيتانو. يا تمكه تسبكاوش بتعم تصففتوه. ليه ما ننم نزع مع درج لا يتشالي تشالل. عنده لا يلي بزع عنده لا ينتلي لي تشالل. جن بهرتين نتنك إنك أوش لا إنديانة نجاروش متى يتجمروال. كان يتشالو يراسو جدا. ينيم بتشاتك منو ماسك برو يميلو عملك عكتوش. عندن دك زيدمو. بتلاقي دمو يا مرا بهرتين نت لا. بت تمكه تين نت بتشني يتوبيا ما قرنينين بتشني يتوبيا والتانينين. ሁሉንም ነገር የፈጠርኩት እኔ ነኝ አላምጦ መብላት ያስተማርኳችሁ እኔ ነኝ እስከ ማለት የሚደርሱ በጣም አስቀያሚ የትምክህት ሰበካዎች በስፋት የሚካሄዱ መሆኑ ይታወቃል በዚህ በኩል ትምክህተኝነትን ስናነሳ ጽንፈኛ አማራ ብሔርተኞችን የሚደርስባቸው የለም ይሄ በስፋት ስናየው ቆየ ነው እኔም በፕሮግራሞቼ በተደጋጋሚ ሳነሳው የቆየሁት መሆኑ ይታወቃልና በትምክህት ማፈር እየቀረመቷል ድሮ የብሔር ማነወሪያ ስሞችን እንኳን መጥራት ነውር ነበር አይደል በነ ጠቅላይ ሚኒስትር መለስ ጊዜ ከዛም በኋላ በነበረው ጊዜ ነውር ነበርኩ አሁን ግን ባለፉት 5 አመታት ግን ነውርነቱ ተነስቶ የብሔር ማነወሪያ ስሞችን መጠቀም ሌሎችን በቃ በትምክህት መስደብ ምን ማለት ለሁሉም ብሔርተኝነቶች ላይ እንዲህ አይነት ነገሮች የመጠን ጉዳይ ብቻ ነው እንጂ በቃ ሁሉም ነገር የኔ ነው የሚሉ በሁሉም ብሔርተኝነቶች ውስጥ እንዲህ አይነት ነገሮችን አይተናል በተለይ ግን ዋናው የዚህ ተጠያቂ ግን የአማራ ብሔርተኞች መሆናቸው ሊካድ አይችልም ያንን ሳልናገር ባልፍ ጀስት ሳይሆን እና በትምክህት ማፈር መቀረቱ በጣም አሳዛኝ ነው ፖለቲካዊ ታቡአችንን ይያጣን ነው ታቡ ማለት ነውር የሚባል ነገር ማለት ነው እንዴት ነውር እናጣለን በጣም አሳፋሪና አሳዛኝ ሆነ ክስተት መሆኑን መረዳት ያስፈልጋል ፖለቲካል ታቡ የሌለው ሀገር ብዙ ነገሮች ይበላሻሉ ፖለቲካል ታቡ የሌለው ሀገር ወይም ነውር ነው እንዴ እኛ ፖለቲካ ላይማ እንዲህ አይነት ነገር አናስገባም የሚል ታቡ የሌለበት ሀገር ፖለቲካው ይበላሻል በቃ ይሄ ኮላተራል ዳሜጅ ይበዛበታል ሰዎች መሞት ይጀምራሉ እኔ አሁን በመኖርበት ቱርክ ውስጥ ብዙ ታቦች አሉ የፖለቲካ ታቦች እንዲህማ ይባል እንዴት አንድ ፖለቲከኛ እንዲህ ብሎ ይናገራል የሚባሉ ብዙ ታቦች አሉ ያንን ታቧቸውን ማስቀጠል ስለቻሉ ሰው ማይሞትበት ፖለቲካ አለ እንደ ምሳሌ ነው እና በጣም ሲሪየስ የሆነ ችግር ነው ይሄንን ማድረግ አለመቻል ታቦ ፖለቲካ ታቦ አለመኖር ታቧችንን ማጣትና ሁሉም እንደፈለገ በቲክቶክም በምንም እየወጣ የፈለገውን የሚሳደብበት ሂደት መፈጠር በጣም የሚያሳዝን የሚያሳፍር መሆኑን መረዳት ያስፈልጋል